የኢትዮጵያ ብሔራዊ ቡድን ያው የባህር ዳር ስቴዲየምን ለማስፈቀድ ጥረት ባለፉት ቀናት ሲደረግ እንደነበር እናስታውሳለን በተለይ የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ የተቻለውን ጥረት አድርጎ ሁሉ የብሔራዊ ቡድን ጨዋታችንን እዚህ ሜዳችን ላይ እንድናደርግ ጥረት አድርጎ ነበር ስለ ባህር ዳር ስታዲየም ካፍ ምን አለ የሚል ጥያቄ በ0927 እያለ የሚቀጥል ስልክ ጥያቄ ደርሶናልና። ና ዜናው አሳዛኝ ነው ማለት ከጥቂት ደቂቃዎች በፊት ሀትሪክም ይዞት ይወጥቷል ይህን ነገር ና ካፍ እንግዲህ ያቀረብንለትን ነገር የታየው ነገር በቂ ነው ብሎ አላስብም እና በባህር ዳር ስታዲየም ጨዋታችንን አናደርግም ስለዚህ ገለልተኛ ስታዲየም መምረጥ ይኖርብናል ማለት ነው ና ያለው ለጊዜው ያለው መረጃ ይሄ ነው አድማጫችን በዚህ በዚህ ባይሆን ጥሩ ነበር ብዙ ነገሮች ተቀይረዋል በተለይ መጫወቻ ሜዳውን አሁን የቤትኪንግ ኢትዮጵያ ፕሪሚየር ሊግ እየተመለከታችሁ ከሆነ አድማጮቻችን ከሌሎች ስታዲየሞች በተሻለ መንገድ ለመስራት ጥረት ተደርጓል ሌሎች የተሰሩ ስራዎችም ነበሩ እንግዲህ ባለሙያዎችም መጥተው በዶላር አበል እየተከፈለ የደርሱ መልስ ወጪ የአውሮፕላን ትኬት ተችሎም ያንን ነገር ሁሉ ጥረት አድርገው ነበር ግን ይሄ ጥረታቸው አልሳካም መሳዝን የሚሆነው የብሔራዊ ቡድኑ ጨዋታዎች ከዚህ በኋላ እንግዲህ ከሀገር ውጭ ለማድረግ እንደዚሁ ይገደዳል ማለት ነው የሚያሳዝን ነው ይሄ ለሀገር ትልቅ ደግሞ ተስፋ ይዘው ነበር ይሄንን ባለሙያ ከዩጋንዳ እንዲመጣ ብዙ ጥረት ሲያደርጎ የነበሩት ና እንግዲህ ሀትሪክ ስፖርት ይዞት እንደወጣው ዘገባ ይሄ ነገር አልተሳካም እንግዲህ ሌሎች መረጃዎችን ይዘን የምንመለስ ይሆናል ከዚህ በኋላ ምን አይነት ነገሮችን እንግዲህ ምን አይነት አማራጮችን ፌዴሬሽን ይወስዳል የሚለውን የምንመለከት ይሆናል ማለት ነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሀያ ሁለተኛ ሳምንት ትላንት በተደረጉ ሁለት ጨዋታዎች ተጠናቋል ፋሲል ሲዳማን አሸንፏል ወልቂጤ እንዲሁ ከአዲስ አበባ ከተማ ጋር አንድ ለአንድ የወጣበትን ውጤት እናስታውሳለን አዲስ አባ ከተማ ጨዋታ ለማሸነፍ እጅግ ተቃርቦ ነበር ነገር ግን ጫላ ተሽታ ባስቆጠረው ግብ ወልቂጤ ከዚህ ጨዋታ ቅርታ አንድ ነጥብ እንዲያገኝ ሆኗል ማለት ነው በስምንት ጨዋታ አስራ ሶስት ግቦች ብቻ ናቸው የተቆጠሩት አነስተኛው ነው በጨዋታ በአማካይ አንድ ነጥብ ስድስት ጎሎች ይቆጠራሉ ማለት ነው በዚህ እንግዲህ በቤት ግኝ የኢትዮጵያ ፕሪምየር ሊግ የሁለተኛ ሳምንት ወደ ባህር ካቀኑ በኋላ ከሜዳው ጋር በተያዘ ምናልባት ስፋቱም ይመስለኛል የፊትነስ ችግርም እንዳለባቸው በተወሰነ ደረጃ ተመልክቻለሁ ሀያ ሶስተኛው ሳምንት ግን ነገ ይጀመራል እንግዲህ እንደተለመደው ጸዋታዎች ነው የሚጀመረው አራት ሰዓት ላይ ድሬዶ አካሃዲ ውሳና፣ ሰበታ ከጅማ አባጅ ፈር ሰባት ሰዓት ላይ አዳማ ከተማ ከአርባ ምንጭ አስር ሰዓት ላይ ጨዋታቸውን ያደርጋሉ ሀሙስ ና አርብም እንዲሁ ጨዋታዎች የሚደረጉ ይሆናል ማለት ነው ከሁለት ያ ሳምንት እስከ ሰላሳኛ ሳምንት ያለው እንደሚታወቀው በዛው በባህር ዳር ስቴዲየም እንደሚደረግ ይታወቃል የሀያ ሁለተኛ ሳምንት ላይ ግን የተወሰኑ ነገሮችን ለማንሳት ስምንት ጨዋታዎች በሶስት ቀናት ነው የተደረጉት በዚህኛው ውድድር አመት እንዳልተመለከት ናቸው ነገሮች ጀምሯል ያልተመለከት ናቸው ለምሳሌ በባህር ዳር በአንድ ቀን ሶስት ጨዋታዎችን ተመልክተናል እነዚህ ሶስት ቀናት ስምንቱ ጨዋታዎች የተጠናቀቁባቸው ናቸው ከስምንቱ ጨዋታዎች ሶስቱ በአቻ ውጤት ነበር የተጠናቀቁት ትናንት ወልቂጤ ከአዲስ አበባ አንድ ላንድ የተለያዩበትን ጨምሮ ሰበታ ከሐዋሳ ና ወላይታ ከባህር ዳር እንግዲህ ዜሮ ዜሮ በሆነ አቻ ውጤት ጨዋታቸውን አጠናቋል አምስቱ በመሸናነፍ ነው የተጠናቀቁት ከአምስቱ ጨዋታዎች ሶስቱ ሁለት ለአንድ ነበር የተጠናቀቁት ሁለቱ ደግሞ አንድ ለባዶ በአንድ የግብ ልዩነት የተጠናቀቁ ጨዋታዎች ናቸው አምስቱ አስራ ሶስት ጎሎች የተቆጠረበት ሳምንት ነበረ አሁንም መስማኤል ኦሮዋ ጎሮ ከቅዱስ ጊዮርጊስ አስር ጎሎችን አስቆጥሮ ይመራል ሪችሞንድ አዶንግ አስር ጎሎች እንደዚሁ ከአዲስ አበባ ከተማ ያስቆጠረ ተጫዋች ነው አቡበከር ስር ዘጠኝ ደርሷል ይገዙ በወጋ ለትላንትና በጣም በርካታ አጋጣሚዎችን ለሲዳማ ቡና ሳይጠቀም ነበር ዘጠኝ ላይ ይገኛል ጌታ ነከበደም ዘጠኝ ጎሎችን አስቆጥሮ ከፍተኛ ጎል አስቆጣሪነቱን እንግዲህ እነዚህ ተጫዋቾች እየመሩ ነው የሚገኙት ባህርዳር ላይ ግን አዲስ ከሆኑ ነገሮች የዳኝነቱ ወደ ስድስት ከፍ አድርገውታል ለውጥ ጎልና ጎል ጫፍ ላይ ጎልና ጎል ላይ በየአውሮፓ እግር ኳስ ማህበር በነገራችን ላይ ይህንን ቫር ከመተግበሩ በፊት ተግባራዊ አድርጎት የተወሰነ ገዛ ያደርጉላቸው ነበር አሁን ብዙ ተሳትፎቸውን አልተመለከትንም በወደፊት ግን በዳኝነቱ ላይ ምን አይነት ለውጥ ያመጣል የምንመለከተው ይሆናል ወደ ሌሎች መረጃዎቻችን ስናልፍ አንደኛ ሊግ የማጠቃለያ ውድድሩም በድሬዳ እየተካሄደ ነው የሚገኙ አዊ በምድብ ሁለተኛ ጨዋታዎች በምድብ ለተደርጓል ሁለቱም በተመሳሳይ ውጤት ተጠናቋል ዱራሚ ከተማ ቡሌ ሆራን ሁለት ለዜሮ ማሸነፍ እችሏል ዱራሚ ከተማ ተጫዋች በቀይ ካርድ ወጥቶባቸውም ጭምር ነው ይህንን ጨዋታ ሁለት ለዜሮ ማሸነፍ የቻሉት እንዲሁም በተመሳሳይ ሱሉልታ ከተማን አንጋጫ ከተማን ሁለት ለዜሮ ማሸነፍ የቻለበትም ውጤት ዛሬ የተመዘገበ ነው እነዚህ ጨዋቶች ጠዋት ሁለት ና ረፋ ደረሳት ሰዓት ላይ የተደረጉ ናቸው በምድብ ሀ ደግሞ የመጀመሪያ ጨዋታዎች ይደረጋሉ መከላከያ ቢ ከሀረር ከተማ አስር ሰዓት ላይ እንዲሁም ከተማ ከጎፋ ባሪንቺ 12 ሰዓት ላይ የሚያደርጓቸው ጨዋታዎች ይጠበቃሉ የሀገር ውስጥ ጉዳዮቻችን እነዚህ ይመስሉ ነበር ወጭ ወደ ውጭ ጉዳዮቻችን እንሸጋገራለን ሌሎች በርከት ያል ጉዳዮችን እናነሳለን ከዝውውር ና ከጨዋታ መርሃ ግብር ጋር የሚነሱ ሀሳቦችን ነበራቸው አድማጮቻችን በእንግሊዝ ፕሪሚየር ተስተካካይ ጨዋታ ዛሬ በጣም ወሳኝ ጨዋታ ይደረጋሉ አስቶ ቪላ ከሊቨርፑል ምሽት አራት ሰዓት ላይ በቪላ ፓርክ የሚደረግ ጨዋታ ነው ግምቶቻችሁን አድርሱን እስኪ በሰማኒያ ሁለት ሰማኒያ ስምንት የተሰኗችሁ አድማጮቻችን ያድረሳችሁን የምትገኙት አንድ አድማጫችን በ0978 57 እያለ በሚቀጥል ስልክ ሊቨርፑል ሁለት ለዜሮ ያሸንፋል ብለዋል ማንን ኤቨርተን እናያለን ግን ከአስቶንቪላ ጋር ነው ዛሬ ጨዋታቸውን የሚያደርጉት አድማጫችን ሊቨርፑል ሁለት አስቶንቪላ ሶስት ዶክተር ከአሸዋ ሜዳ ብሎናል ሁለት ለሶስት እንዲህ ላስ አስቶን ከሆነ ሊቨርፑል እንግዲህ ስቴቨን ጄራርድ የቀድሞ ክለቡን ታሪካዊ ክለቡን የሚወደውን ክለቡን ከዋንጫ የበለጠ የሚያርቅበት ውጤት ይሆናል ማለት ነው ይህ እንመልከተው ጨዋታ ሊቨርፑል ከአስቶንቪላ በጣም ተጠባቂ ጨዋታ ነው አስቶንቪላ እንግዲህ ስቲቭን ጀራርድን ከቀጠሩ በኋላ ወጥ አቋም አሳይተዋል ብሎ ለመናገር ይከብዳል ነገሮችን ለማስተካከል በእርግጥ ጊዜ ያስፈልጋችኋል እንደ መጣ አካባቢ በጥሩ ተነሳሽነት ጨዋታዎችን ሲያሸንፉ ተመልክተናችኋል በመሀል ላይ ግን በተከታታይ ጨዋታዎችን ሲሸነፉ ነበር አሁን ደግሞ ወደ ማሸነፉ ተመልሷል በበርንሌን ማሸነፋቸው ይታወሳል በሳምንቱ መጨረሻ አሁን ደግሞ ከሊቨርፑል ጋር የሚያደርጉት ጨዋታ ትልቅ ፈታኝ ነው እንደ ክለብ ደግሞ ከነዚህ ትልልቅ ክለቦች ጋር እንግዲህ የሙፍካከር ጃቸው ምን እንደሆነ ለማየት ለነሱ ትልቅ አማራጭ ወይም ትልቅ እድል ሊፈጥርላቸዋል ብዬ አስባለሁ ኒውካስል ኤዲካው እንግዲህ ሊቨርፑል ና ሲቲ ደረጃ ለመድረስ ገና በጣም ብዙ መስራት እንደሚጠበቅብን በሁለቱ ጨዋታዎች ተመልክተናል ብለዋል ና ስቲቨን ጄራርድም እንግዲህ የቡድኑን በደንብ የሚለካበት ይሆናል በአንፊልድ ተሸንፏል በቪላ ፓርክ ደግሞ ከቀድሞ ክለቡ ጋር ምን ሊያሳየን ይችላል በጉጉት የሚጠበቅ ነው በዚህ ጨዋታ ግን ያው የተሻለ እድል ምሰጡ ሊቨርፑል ነው ብዙም የጉዳት ዜናዎች የለውም በሊቨርፑል በኩል አሁን ትልቁ ነገር የቡድን ስብስባቸውን ማኔጅ ያደርጉበት መንገድ እየርገን በጣም የሚገርም ነው ከኒውካስል ጋር ሲጫወቱ ብዙ ለውጦችን አድርገው ያንን ጨዋታ እንዳሸነፉ እናስታውሳለን እንዲሁ ከቱተናም ጋር ሲጫወቱም ከኒውካስል ጋር የተጠቀሟቸውን አብዛኛውን ተጫዋቾች አሳርፈው ነው ለዚህም ጨዋታ እንግዲህ ብቁ አድርገቸው ጨዋታውን አንድ ለአንድ ያጠናቀቁት ና ለሊቨርፑል ይሄ የ ሮቴሽኑ እንግዲህ ተጫዋቾችን እየቀያየሩ መጠቀማቸው የጠቀማቸው ነው የሚመስለኝ አሁን ከልሳሳት ይሄ ጨዋታቸው ስልሳ አምስተኛ ነው የውድድር አመቱ የሚሆነው የዛሬ ምሽቱ በጣም ከባድ ነው በጣም ብዙ መርሃ ግብር የሚያደርገው ቡድን ነው ሊቨርፑል ነገር ግን ይህንን የሚያደርግ አይነት የቡድን ስብስብ ያለው አይመስልም ተጫዋቾቹ በየሁሉ ጨዋታ ፍሬሽ ነው የሚመስሉት ገና ምንም ጨዋታ ያላደረጉ ነው የሚመስሉት የቡድን አሰልጣኙ ከዛ ባለፈ ደግሞ የስታፍ አባላቱ በተለይ ህክምና ቡድን ና የፊትነስ አሰልጣኞቹ የሚሰሩት ስራ እንዴት ድንቅ እንደሆነ ማሳያ ነው የርግን ክሎፕ ከቶተናሀም ጨዋታ በኋላ ለመጀመሪያ ጊዜ ስለ ኳድሩፕል ተናገሩ እንግዲህ ከዛ ቀደም በነበሩት ጨዋታዎች በፕሬስ ኮንፈረንሶች ላይ የሚሰጡት አስተያየት አራትዮሽ ዋንጫ ማንሳት በእንግሊዝ የማይታሰብ ነው ለዚህ ነው ከዚህ ቀደም ያሉ ከዚህ ቀደም የተለያዩ ክለቦች አሳክተውት የማያውቁት የሚል አስተያየቶቻቸውን ነበረ እየደጋገሙ የሚሰጡት ነገር ግን የቶተናሃሙ ጨዋታ ላይ የጣሉት ነጥብ የበለጠ ያስቆጫቸው ይመስላል አለንበት አሉ አሁንም ዋንጫውን ለማንሳት ከማንቸስተር ሲቲ ጋር እንግዲህ ፉክክር ውስጥ እንዳሉ ና አራትዮች ዋንጫውን ለማንሳት እንደሚችሉ አሁንም እድሉ እንዳላቸው ተናገሩ ከእጃቸው ያመለጠ ሰአት ላይ አሁን ስለ አራትዮች ዋንጫ ማንሳት የጀመሩ ይመስላል እንግዲህ ያ ውጤት ባይመጣም ለነገሩ የሊጉ መሪነት በማንቸስተር ሲቲ እጅ ነው የሚቀጥለው የሆነ ቦታ ላይ ሸርተት ካለ ማንቸስተር ሲቲ ከኋላ መጥተው ይቀበሉታል ነበረ ነገር ግን ከኋላ መጥተው ይቀበሉታል ተብለው የታሰቡት ሊቨርፑሎች ራሳቸው ሸርተት አሉ የበለጠ ከዋንጫው ፍክክር ራሳቸውን አርቀዋል ሶስት ነጥብ ልዩነት ተፈጥሯል ከማንቸስተር ሲቲ ጋር ከዛ የበለጠ ደግሞ የሚያሰጋው በመሀል የነበረው የግብ ክፍያ ልዩነት ወደ አራት አሁን አድጓል ማንቸስተር ሲቲ በሳምንቱ መጨረሻ ላይ ነበር የሚበልጠው ሊቨርፑል ነበረ በአንድ የግብ ክፍያ ይበልጥ የነበረው በሳምንቱ መጨረሻ ላይ ግን ከኒውካስትል ጋር የነበረውን ጨዋታ አይሆኑ አድርጎ ኒውካስትልን አምስት ለባዶ በሆነ ውጤት ካሸነፈ በኋላ የፔፕ ቡድን ከሁሉ ነገር ከወጣል ላይ ቀር በቃ ፕሪምየር ሊጉንማ እንበልበት ያለ ይመስላል አራት የግብ ክፍያ ልዩነት ፈጥረዋል ሶስት ነጥቡ ደግሞ እንደዚሁ የበለጠ አድቫንቴጅ በእጃቸው እንዲይዙ አስችሏቸዋል ከዛ ባለፈ ግን ሌሎች ምንም ውድድሮች የሉባቸውም ሊቨርፑል የኤፌ ካፕ ፍጻሜ ጨዋታ ከቸልሲ ጋር ያደርጋል ከዛ ባለፈ መርሃ ግብሮቹ የበለጠ ለሊቨርፑል ፈታኝ ይመስላሉ ማንቸስተር ሲቲ ከዚህ በኋላ ሊገጥም የሚችለው ጠንካራው ቡድን ነገ የሚገጥመውን ወልቭስ ከዛ ባለፈ የአስቶን ቪላ መርሃ ግብር ካልሆነ ብዙም የሚፈተን ስታም ከሜዳ ውጭ ይገጥማል ከባድ ነው እሱም ወልቭስ እና ተከታታይ ነው ውጭ የሚገጥሙት ምናልባት የዌስትሃሙ ጨዋታ በጣም ፈታኝ ሆ የወልቭሱም ጨዋታ ፈታኝ ነው ለነሱ ግን እንዳልከው አንድ ያላቸው የቀራቸው ነገር ይሄ ነውና ከዚህ በኋላ እንኳን ስተቶችን እንግዲህ ይፈጠራሉ ብዬን የበግል አልገምትም ፔፕ ነገሮች ያበሰጫጩት ይመስላል ከዚህ ቀደም እንግዲህ ይሄ ምንድን ነው የሚፈጥሩ ንግግሮችን ከሱ አትሰማም ነበርና ሊቨርፑልሊቨርፑል በሁሉም እንግሊዝ ውስጥ ባሉ በሁሉም እንግዲህ ጭምር የሚደገፍ ክለብ ነው አለ የርገን ክሎ ከት ብሎ ሲስቁ ነበር ማለት ጥሩ ቀልድ እንደሰማ ሰው እና የቻምፒየንስ ሊጉ አወጣጣቸው በጣም ያበሳጨው ነው የሚመስለው ፔፕ ጋርዲዮላን አሁን ፕሪምየር ሊጉን ለማንሳት የበለጠ እድሉ ተመቻችቶላቸዋል ዛሬ እንግዲህ ሊቨርፑል ከአስቶን ቪላ ጋር በቪላ ፓርክ ምሽት አራሳ ሲል ያደርጋሉ አድማጮች ግምታችሁን ላኩልን እንግዲህ እንደሚታሰበው ወይም እንደሚጠበቅበት ሊቨርፑል ከአምስት ጎሎች በላይ አስቆጥሮ መሪነቱን ማንቸስተር ሲቲ እስኪጫወት ድረስ በግብ ክፍያም ቢሆን በልጦ ይቀበላል ወይንስ ደግሞ ይሄ ከዚህ በኋላ ያለቀለት ቆብ ነው እስቲ ሳይቶቻችሁን ላኩልን በእንግሊዝ ፕሪምየር ሊግ የሚደረገው ጨዋታ ይሄ ነው በስፔን ላሊጋም እንደዚሁ ጨዋታዎች ይደረጋሉ ቫሌንሲያ ከሪያል ቤቲስ ግራናዳ ከአትሌቲክ ቢልባኦ ባርሰሎና ደግሞ ሴልታ ቪጎን ካምፕኑ ላይ ያስተናግዳል በትክክል እንዳልከው አድማጮቻችንም ሀሳባቸውን እያካፈሉ ነው የሚገኘው የእንግሊዝ ፕሪሚየር ሊግ ስንት ጨዋታዎች ቀርተውታል ብሎ እንግዲህ በ0958 እያለ የሚቀጥል ስልክ ጠይቆናል በነገራችን ላይ ብዙ ነገሮች ተዛብተውበት አሁን ተስተካካይ ጨዋታዎች ነው እየተደረጉ የሚገኙት ብዙን ጨዋታ ያደረገው ማስተር ዩናይትድ ነው እስካሁን 37 አድርጉ የመጨረሻው መራ ግብር ብቻ ነው እየጠበቀ የሚገኘው ሌሎቹ ተስተካካይ ጨዋታዎችን እያደረጉ ነው ሊቨርፑል ሊቨርፑል ና ማንቸስተር ሲቲ ሶስት ሶስት ጨዋታ ይቀራቸዋል የዛሬ ና የነገ እንዲሁም ቀጣይ ጨዋታዎቻቸውን ስንመለከት ማለት ነው ፕሮግራማችሁ በጣም ይመቸኛል ብለዋል እጅጋርገና እናመሰግናለን አድማጫችን ኮካንን እናመሰግናለን ብለዋል ስፖንሰር ስለሆነ እኛም እናመሰግናለን አድርሱን ሱን እስክንወጣ ድረስ እስከ ሰባት ከ30 እንቆያለን በዚሁ በስፖርት ፕሮግራማችን የአስቶን ቪላ ና የሊቨርፑል ጨዋታ ልትገምቱ ትችላላችሁ በባርሴሎና ከሲልታ ቪጎ ምሽት አራት ሰዓት ከ30 የሚያደርገው ጨዋታ ነው ከዚህ በኋላ ለክብራቸው የሚያደርጉት ጨዋታ ነው የበለጠ እንግዲህ ቀጣይ የውድድር አመት ምን አይነት ቡድን መስራት እንደፈለጉ ያው እንደ ሙከራም ጭምር የሚጠቀሟቸው ጨዋታዎች ይኖራሉ ብዬ አስባለሁ ቀጣይ ጨዋታዎችን ስልሳ ዘጠኝ ነጥብ ሰብስበ ሁለተኛ ደረጃ ላይ ነው የሚገኙት በተቻለ መጠን ሁለተኛ ደረጃውንም ለማስጠበቅ ይጥራሉ ከሲልታቪጎ ጋር ምሽት አራት ሰት ከሰላሳ የሚደረግ ጨዋታ ነው ከባርሴሎና ጋር ግን በተያዘ ክለቡ እንግዲህ በክረምት የተጫዋቾች ዙብር በርከት ያሉ ተጫዋቾችን ወደ ዘጠኝ ዘጠኝ ተጫዋቾችን ክረምት የመሸጥ ፍላጎት እንዳለው ማርካ ይዞ የወጣው ዘገባ ያሳያል ፍራንኪዲዮንግ ዲዮንግ ሜንፊስ ዴፓ የመሳሰሉ ተጫዋቾችን ለመልቀቅ እንዲሁም ክሌመንት ሎንግሌ ሳሙኤል ኡምቲቲ ይህ ተጫዋች ስቲል እስካሁን ድረስ ባርስሎና መቆየቱ በጣም ነው የሚገርመኝ ጥሩ ተከላካይ ነበር በተለይ ሊሆን እያለ ምን አይነት ተከላካይ እንደነበር እናውቃለን ሳሙኤል ምቲቲ ከጉዳትም ወጣ አቋም ካለማሳየትም አንጻር አሁን በባርሴሎና የሚፈለግ አይነት ተጫዋች አይደለም ሪኪ ፒዥ እንዲሁም ኦስካር ሚንጉዛ ማርቲን ብሮዝ ዋይት ሰርጂኖ ዴስት እነዚህ ተጫዋ በአንድ ወቅት በጣም እንግዲህ በባርሳ ደረጃ ማጠበቃቸው ቸው ዝውውሮች ተፈጽመው አሁን ላይ ያሉት የመጀመሪያ ቡድን ስብስብ አባላት በእርግጠኝነት በቃ መውጣት የሚገባቸው አሉ እስከ አስር እስከ ዘጠኝ ተጫዋቾችን የመልቀቅ እያለው ነው የሚመስለው ና በክረምቴ ተጫዋቾች ዝውውር ደግሞ ምናልባት ኪሊያን እምባፒ ወደ ሪያል ማሪድ የሚያቀና ከሆነ በዛ ደረጃ ባይሆን እንኳን እኛም አለን የሚሉበት አይነት ትልቅ ዝውውር የመፈጸም ግዴታ ይኖርባቸዋል ትልቁ ችግር ግን ገንዘብ ነው የተጫዋች ዝውውርን ከነሳን እንግሊዝ ላይ እንደዚሁ እየተሰሙ ያሉ የተጫዋች ዝውውር ዜናዎችን ወደ እናንተ እናድርስ ዌስታም ዩናይትድ የአርሰናሉን አጥቂ ኤዲኢንኬቲያን ለማስፈረም ቅድሚያ የያዘው ክለብ እንደሆነ እየተገለጸ ነው የሚገኘው የ22 ዓመቱ አጥቂ ኮንትራቱ በክረምቱ መጨረሻ ላይ ይጠናቀቃል አርሰናል ልጁን ለማቆየት ይፈልጋል ኮንትራት ግን እሱ አልፈርምም ብሏል የተጫዋቹ ወኪል ለሁለት ዙር ያህል ስለ ተጫዋቹ ቀጣይ ጣፈንታ ንግግር አድርጓል ካርሰናል ጋር ሚኬል አርቴታን ቢሆን ይህን ተጫዋች እንደሚፈልገው ገልጿል ደግሞ የውድድር አመቱ መጨረሻ አካባቢ የተጫዋቹ ብቃት በጣም ድንቅ ሆኗል ባለፈው ሶስት ነጥብ ሲያገኙ ትልቁ ሚና እሱ ነበር የተወጣው ከሊድስ ዩናይትድ ሁለት ለአንድ ሲያሸነፉ ሁለት ጎል ያገባው እሱ ነው የቻምፒየንስ ሊግ ቦታ ይዘው የሚጨርሱ ከሆነ የሄዲን ኬቲያ ሚና ትልቅ ነው የሚሆነው የዴቪድ ሞይስ ዌስትሃም ግን አሁን የተጫዋቹን እንግዲህ የኮንትራቱን ሰጥ አገባ አጋጣሚውን ሊጠቀም የፈለገ ይመስላል አቂ እያፈላለጉ ነው እየፈለጉ ነው ከሚካኤል አንቶኒዮ ባለፈ ጥሩ ጨራሽ አጥቂ ይፈልጋሉ ነገር ግን በጥር ዝውውር መስኮት ሊውስድ ያዘን ለማስፈረም አስበው ነበር ሊቨርፑል ቀደማቸው እንጂ አሁን ጥሩ አጥቂ ይፈልጋሉ መድፈኞቹ ግን በጥር ወር ጀምሮ እንግዲህ የዚህን ተጫዋች ግልጋሎት በቅጡ ለማግኘት በተወሰነ አጋጣሚ ሚኬል አርቴታ የሞከረ ነበረ የሚገኘው ያው ዋናው አጥቂያቸው ኦባም ያንግ ከክለቡ ከለቀቀ በኋላ ላካ ላካዜት ነበረ የአጥቂ ስፍራ ላይ ያለው ተጫዋች እሱም ቢሆን በአጥቂነት ሚና ላይ ሲያሰልፈው አልተመለከትንም በጣም ለ የት ባለ የበለጠ ወደ ጥልቅ ገብቶ የሚጫወት ይሄ የአስር ቁጥር ሚና ተሰጥቶት የሚወጣ አይነት ተጫዋች ሆኗል ለሌሎች ተጫዋቾች ፋሲሊቴት የሚያደርግ አይነት ተጫዋች ሆኗል የእሱ ተጫዋች ኮንትራትም እንደዚሁ በክረምቱ ይጠናቅቃል ስለዚህ ኤዲን ኬቲያም የሚለቅ ከሆነ ላካዜትም የማይቆይ ከሆነ አርሰናል አድቂ ያስፈልገዋል አይናቸውን ዶሚኒክ ካልቨርት ላይ ጥለዋል ነው የሚባለው ከዛ ባለፈ ግን የቤኔፊካውን ዳርዊን እንደዚሁ ለማስፈረም ፍላጎቱ እንዳላቸው ተነስቷል ዌስታህምን ግን ካነሳ ላይቀር የክለቡ ያመቱ ምርጥ ተጫዋች ተብሎ እንግዲህ ደክለን ራይስ ትላንትና ሽልማቱን ተቀብሏል ሀመሮፍ በይር ሽልማትን ትናንትና ወስዷል ለሁለተኛ ጊዜ ነው ይሄንን ሲውስድ በእርግጥ ይገባዋል ቡድኑም በዚህ እድሜው በምሳሌ መምራት የቻለ ድንቅ ተጫዋች ነው ያው ቀጣይ በክረምትም የእሱ ዝውውር ይጠበቃል ዌስታም ይቆያል ወይስ ወደ ቼልሲ አሊያም ወደ ማንስተር ዩናይትድ ያቀናል ኤዲን ኬቲያን ግን በተገናኘ እንደው ጨምሬው ለማለፍ ወደ ዌስታም ስሙ እየተያዘ ነው ነገር ግን ዜግነቱን ሊቀይር ነው ተብሏል የአለም ዋንጫን ለመካፈል ከጋና ብሄራዊ ቡድን ጋር የእንግሊዝ ጥሪን እየተጠባበቀ ቢገኝም እስካሁን አላገኘም እሱና ካለም ሀድሰኖ ዶይ ወደ ጋና ዜግነታቸውን ቀይረው በአለም ዋንጫ እንግዲህ ጥቋቁር ኮኮቦቹን ለመወከል እንዳሰቡ ና እንደተቃረቡ ተዘግቧል ለአንድ የፕሮፌሽናል እግር ኳስ ተጫዋች አለም ዋንጫ መካፈል ትልቁ ግባቸው ነው እና እንግዲህ ይህንን ለማሳካት ይጥራሉ ለንደን ነው የተወለደው በነገራችን ለኤዴን ኬታ ከጋናውያን ቤተሰብ ለዛም ነው እንግዲህ የቤተሰቦቹን ይዘራረግ መርጦ የአጠቃላይ ከዚህ ከዜግነት ጋር ዜግነቱን ለመቀየር ጥረት እያደረገ የሚገኘው ከዶርትሙንድ ጋር በተያዘ ኤርሊንግ ፕሮሳላንድን ያው እንደሚያጡት እርግጽ ነው ማንስተር ሲቲ ሁሉ ነገር አልቋል 98 በመቶ ዙውሩ እንደተጠናቀቀ እየተገለጸ ነው የሚገኘው ይፋ ማድረግ ብቻ ነው የሚቀረው ማንስተር ሲቲ ግን በሱ ምትክ ዘንድሮ በአርቢል ሳልዝበርግ በጣም ድንቅን ጊዜ ያሳልፈው የ20 አመቱን የአጥቂ ከሪም አዲያሚን ለማስፈረም ተስማምተል ተብሏል ዶርትሙንድ ለጀርመናዊ ወጣትም ዙውር ስምንት ሚሊዮን ዩሮ ይከፍላል ተብሎ ነው የሚጠበቀው እንደለመዱት ወጣት ተጫዋቾችን አምጥተው አሳድገው መሸጥ በቃ የነሱ ሞዴላቸው ሆኗል ቀጣይ የውድድር አመት ምናልባት ክረምት ላይ በጣም ይከብዳል ግን በቀጣይ የውድድር አመት ቢሊንግሀምንም የማጥራት እድል አላቸው አሁን ደግሞ ኤርሊንግ ብረውታላንድ ያቁታል እዛ እንግዲህ በርካታ አመታት ዶርትሙንድ እንደማይቆይ ያቁታል ና የእሱም ምትክ ለማድረግ ደግሞ አደ የሚን ለማምጣት ተስማምተዋል ነው እየተባለ የሚገኘው በእንግሊዝ ፕሪምየር ሊግ የሚሳተፉ ክለቦች በርከት ያሉ ተጫዋቾችን በክረምቱ በነጻ ያጣሉ ምክንያቱ ደግሞ ኮንትራት ስለሚያበቃ ነው ተብሏል ቀደም ብዬ በአርሰናል በኩል የላካዜት ና የኤዲን ውል እንደሚጠናቀቅ ገልጬ ነበር የሞሳ ነው የኤልኒኒም እንደዚሁ ኮንትራት በክረምቱ ይጠናቀቃል የነዚህ ተጫዋቾችን የማቆየት ወይ ድርድር ጀምረዋል ዴቪድ አርሞስቴን ይህንን አስነብቦናል በሌሎች ክለቦች ውስጥ የትኞቹ ተጫዋቾች በነጻ ይለቃሉ የሚለውን ለማንሳት ብሬንትፎርድ በጣም የሚጠበቀው የክርስቲያን ኤሪክሰን ነው ይሄ ተጫዋች እንግዲህ ከዛ መጥፎ የልብ አስደንጋጭ ህመን በኋላ የ 3 አመቱ ዴንማርካዊ ወደ እግር ኳስ ተመልሶ በጣም ጥሩ ጊዜን እያሳለፈ ነው የሚገኘው ቶማስ ፍራንክ ተጫዋቹን ይፈልጉታል ነገር ግን በክረምት የዚህ ተጫዋች ኮንትራት ይጠናቀቃል ተብሏል በቼልሲ የሩዲገር የክሪስቲያንሰን የአስፕሊኮታ ና የዳኒ ድሪንክተር ዳኒ ድሪንኮተር አሁንም የቼልሲ ንብረት ነው ኮንትራታቸው ይጠናቀቃል በሊቨርፑል ጄምስ ሚልነር ሎሬስ ካሪያስ እና ዲቮኮሪጊ ውላቸው የሚጠናቀቅ ነውአሁንም ኮንትራት ዛኔ ያለው የማንቸስተር ሲቲ ፈርናንዲንሆ ውሉ ይጠናቀቃል እንደማያራዝም ና ክለቡ እንደሚለቅ ይፋ አድርጓል ቀደም ብሎ በማን ማንቸስተር ዩናይትድ ፖል ፖግባ ጄሲ ሊንጋርድ ካቫኒ ኳን ማታ እና ሊ ግራንት ኮንትራታቸው ይጠናቀቃል ማቲች ደግሞ ክለቡን እንደሚለቅ እንደዚሁ ቀድሞ ማሳወቁ ይታወሳል በዌስትሃም አንጀሎ ግቦና እንደነ ፍሬድሪክስ ያርመሌንኮ ፋቢያንስኪ እና ማርክ ኖብል እንኳን ሪታር ነው የሚያደርገው ኮንትራታቸው ይጠናቀቃሉ ተብሏል የሚገርመው በፕሪሚየር ሊጉ ካሉ ክለቦች በቶተንሃም የትኛውም ተጫዋች ኮንትራቱ በክረምት አይጠናቀቅም እና ዳንኤል ሌቪ እንዴት ያለ ጠንቃቃ ሰው እንደሆነ ያሳያል አሁን ግን ተለመደ አይደል በተለይ ትልልቅ ተጫዋቾች ሁለት አመት ውል ከቀራቸው እንደምንም እያባበሉ እያባበሉ ወደ አንድ አመት ይወስዱታል ከዛ በኋላ ደግሞ የመደራደር አቅማቸውን በጣም ከፍ እያደረጉ እንደ ፖል አይነት አሁን እሱን በነጻ ማጣት ለማንቸስተር ዩናይትድ ትልቅ ህመም ነው አሁን በሊቨርፑል ትልቅ ስጋት የሆነ ደግሞ ሳዲዮ የሞሳላ ጉዳይ ነው እነዚህ ተጫዋቾች የቀጣይ ውድድር አመት ውል ሳያራዝሙ ከገቡ ሁሉ ነገር በእጃቸው ነው የሚሆነው ክለቡ ምንም ማድረግ የማይችልበት ደረጃ ላይ ይደርሳል በመጨረሻም ኪሊያን በማድሪድ ቤት እየፈለገ ነው ትላንት በጣም ብዙ ዘገባዎች ሲወጡ ነበርና አሁን የሚወጡ ዘገባዎች ቤት ለመፈለግ ነው ወደ ማድሪድ ያቀን ነው ተብሏል ና ከአሽራፍ ሀኪሚ ጋር በመሆን በማድሪድ ፎቶችን ሲነሳ ሲዘዋውር ብዙዎች እንግዲህ ተመልክተው መረጃዎችን ሲያወጡ ነበር ና ወደ ማድሪድ የሚሄድ እድሉ በጣም የሰፋ ነው የሚመስለው ና አለማችን ላይ በተለይ በእግር ኳሱ በነጻ ዝውውር እንደ ኪሊያን ባፔ መቼስ ትልቅ ይሄ ከፍታ የምሰጠው ዝውውር ይኖራል ብዬ አላስበም በነጻ ከሄደ የአስ ጋዜጣም ቢንቬኒዶ ብሎታል ዌልካም ቱ ማድሪድ እንኳን በሰላም መጣ ብሎታል